በደብረ ማርቆስ ከተማ ውጥረቱ ዛሬም ቀጥሎ መዋሉ አቶ አብዲ ኢሌ ፓርላማ ባሉን ማሰራቸው የኦሮሞ ነጻነት ግንባር ኦነግ ግዛዊ የተኩስ አቁም ማወጅ የአማራ ክልል ምክር ቤት የህግ ጉዳዮች ቋሚ ኮሚቴ በቂንጦ ማረሚያ ቤት በንጹሃን ዜጎች ላይ የተፈጠረውን እንግልት ማሰቃየትና እስር ማውገዙ እንዲሁም ኤርትራው ፕሬዝዳንት ኢሳያስ አፈወርቄ የኢትዮጵያን ጉብኝት በተመለከተ በዛሬው የዜና ወጃችን መረጃዎችን አጠናቅረን ይዘን ቀርበናል። በደብረ ማርቆስ ከተማ ውጥረቱ ዛሬም ቀጥሎ ውሏል። አቶ በረከት ስምኦን ደብረ ማርቆስ ከተማ ላይ ታይተዋል በሚል ከሁለት ቀናት በፊት የተጀመረው ተቃውሞ ዛሬም ቀጥሎ መዋሉን ዘጋቢያችን ከስፍራው ገልጿል። ትናንት በዚሁ ሳቢያ በነበረው ተቃውሞ ቤቶችና ተሽከርካሪዎች መውደማቸው ተመልክቷል። በዛሬው ዕለትም ህዝቡ የህወሓት ተላላኪዎች ወደ ከተማዋ በመግባት ጥፋት ሊፈጽሙ ይችላሉ በሚል በደብረ ማርቆስ መግቢያና መውጫ ላይ ከፍተኛ ፍተሻ በማካሄድ የትራንስፖርት እንቅስቃሴውን አግዶ ውሏል። ወጣቶች ወደ ከተማዋ የሚያስገባውን ዋና መንገድ በትላልቅ ግንድ በመኪና ጎማና በሲሚንቶ ቱቦች በመዝጋት ከተማዋን የተቆጣጠሯት ሲሆን አመፁ ወደ ደብረ ኤልያስ በመዛመት መንገድ የተዘጋ መሆኑን በቦታው ከሚገኙ መንገደኞች ለማረጋገጥ ተችሏል። ይሁንና በዛሬው ተቃውሞ በከተማው ንብረት ላይ እየደረሰ ምንም ጉዳት የለም። በትናንቱ አመፅ ከወደሙትና ጉዳት ከደረሰባቸው ሆቴሎች በተጨማሪ የከተማው ከንቲባ መኖሪያ ቤት መቃጠሉን ነዋሪዎች ተናግረዋል። የከንቲባው ቤት የተቃጠለበት ምክንያት በቅርቡ በተደረገው ህዝባዊ ውይይት የከተማው ወጣቶች ችግራቸውን አንስተው ሲጠይቁ አብይ ይፍታላቸው የሚል ምላሽ መስጠቱ ህዝቡን በማስቆጣቱ እንደሆነ ነዋሪዎች ተናግረዋል። የከተማዋ ነዋሪዎች ግጭቱ በባጃጅ አሽከርካሪዎችና በከተማዋ አስተዳዳሪዎች እንደተጀመረ ይናገራሉ። አመፁን ያስነሳው እነሱ እንደሚሉት በደብረ ማርቆስ የድጋፍ ሰልፍና ከዚያ በኋላ በከተማው አረንጓዴ ቢጫና ቀይ ባንዲራና የጠቅላይ ሚኒስትር ዶክተር አብይ አህመድን ፎቶግራፍ በለጠፉ ባጃጆች ላይ የ500 ብር ቅጣት መጣሉ ነው። የከተማዋ አስተዳደር ተወካዮች በታሪፍ ጭማሪ እንደተቀጡ በመጥቀስ የአመፁ ምክንያት ለማስተባበል ቢሞክሩም ነዋሪዎቹም ሆነ የባጃጅ ቾፋሪዎቹ ምክንያቱ በታሪፍ ጭማሪ አለመቀጣታቸውን በማብራራት ማስተባበያውን አጣጥለውታል። ዛሬ ከሰዓት በኋላ ተዘግቶ የነበረው ደብረ ማርቆስ መንገድ የሃይማኖት አባቶች ከከተማ ወጣቶች ጋር ባደረጉት ውይይትና ምልጃና ስምምነት መሰረት መከፈቱን ወኪላችን ዘግበዋል። አቶ አብዲ ኢሌ የፓርላማ አባሉን አሰሩ። ትናንት በክልሉ ተፈጸመው የሰብአዊ መብት ጥሰት የቀድሞውን የደህንነት ሚኒስትር ተጠያቂ ያደረጉት የሶማሌው ክልል ርዕሰ መስተዳድር አብዲ ኢሌ አቶ ጌታቸውን በተመለከተ ከአጀንዳ ውጭ ፓርላማ መናገራቸውን በመንቀፍ ለአፈ ጉባኤውና ለሶማሌ ክልል አመራሮች ደብዳቤ የጻፉትን አቶ አብዲ ዴሬን የጌታቸው ደጋፊ በሚል ዛሬ አስረዋቸዋል። የፓርላማ አባሉ አቶ አብዲ ዴሬን በደብዳቤያቸው የስብሰባው አጀንዳ ከጸደቀ በኋላ ምክር ቤቱ ካጸደቀው አጀንዳ ውጭ በሆነ ጉዳይ 2 ሰዓት ሙሉ እንድናደምጥ ተገደናል ብለዋል። ምክር ቤቱ ቀኑን ሙሉ ዶክተር አብይ አህመድ ያስተላለፉትን የይቅርታ መልእክትና የክልሉ አመራር አካላት አቶ ጌታቸው አሰፋን በተመለከተ ያላቸውን ፍራቻ ነው እንድናዳምጥ የተደረግ ነው ያሉት አቶ አብዲ ዲሬን ዶክተር አብይ ባስተላለፉት የይቅርታ መልእክት ላይ አቶ ጌታቸው አልተካተቱም ወይ ሲሉ ጠይቀዋል። ይህ ልጠይቅ የቻልኩበት ዋነኛ ምክንያት እኔን እስከገባኝ ድረስ የይቅርታ መልእክቱ እኛንም ጨምሮ በአጠቃላይ ለሁሉም ሰው የተላለፈ መልእክት ስለመሰለኝ ነው ያሉት የምክር ቤቱ አባል በዚሁ ረገድ ምክር ቤቱ ለክልሉ ሕዝብ እጅግ በጣም ወሳኝ የሆኑ ጉዳዮች ላይ ከመወያየት ይልቅ ቀኑን ሙሉ ስለ አንድ ከስራ ኃላፊነቱ ለተነሳ ግለሰብ ላይ ጊዜያችንን ማጥፋታችን ከምክር ቤቱ ደንብ ውጭ ከመሆኑም በተጨማሪ የምክር ቤቱን ክብር የሚነካ ጉዳይ ሆኖ አግኝቸዋለሁ ብለዋል። በዚህ የቅሬታ ደብዳቤ የተቆጡት አቶ አብዲ ኢሌ የኦጋዴንን ማዕከላዊ እስር ቤት ዘግተው መስጊድ እንደሚያደርጉት የቀቡት ቃል አንድም ቀን ሳያድር የምክር ቤት አባሉን አስረዋቸዋል። ትናንት ጌታቸው አሰፋ ጣልቃ እየገባ አላሰራኝ አለ እያሉ የተናዘዙት አቶ አብዲ ከእርሳቸው ጀርባ ሆነው በክልሉ ህዝብ ላይ ጥፋት ሲያደርሱ ስለነበሩት የመከላከያ ጀነራሎች ምንም የተናገሩት ነገር የለም። የኦሮሞ ነጻነት ግንባር ኦነግ ጊዜያዊ የተኩስ አቁም አዋጅ አወጀ። በኦቦ ዳዊት ኢብሳ የሚመራው ኦነግ ዛሬ ባወጣው መግለጫ ድርጅቱ ለኢትዮጵያ መንግስት ጋር ለረዥም ዓመታት ሲያደርገው የነበረው የሰላም ጥሪ ተቀባይነት ሲያገኝ መቅረቱን በማስታወስ በቅርቡ በግንባሩ ሊቀመንበርና በጠቅላይ ሚኒስትር አብይ አህመድ መካከል በተደረገ ውይይት የሰላም ድርድሩ አንድ እርምጃ ወደፊት መሄዱን አብራርተዋል። ኦነግ ችግሩን ከኢትዮጵያ መንግስት ጋር በሰላማዊ መንገድ ለመፍታት የደረሰበትን ውሳኔ መንግስታት፣ ህዝቦችና ሰላም ወዳድ ኃይላት ሁሉ የሚሹት እንደሆነ በመግለጫው ጠቁሟል። በመሆኑም የተጀመረውን የሰላም ድርድር ወደፊት ለማራመድ ይረዳል ከሚል እምነት ከመንግስት ኃይላት የሚፈጸምበትን ጥቃት ከመከላከል ውጭ ጊዜያዊ የተኩስ አቁም ለማድረግ መወሰኑን ያወጀው ኦነግ የሰላም ውይይቱ ፍሬ እንደሚያፈራና የኢትዮጵያ መንግስትም ተመሳሳይ የተኩስ አቁም እንደሚያውጅ ያለውን እምነት ገልጿል። በዚህ መሰረት የተኩስ አቁሙ ተግባራዊ እንዲሆን ለግንባሩ ስራ አስፈጻሚዎች በሙሉ ትእዛዝ ማስተላለፉን ኦነግ አስታውቋል።
የአማራ ክልል ምክር ቤት የህግ ጉዳዮች ቋሚ ኮሚቴ በቂሊንጦ ማረሚያ ቤት በንጹሐን ዜጎች ላይ የተፈጠረውን እንግልት፣ ማሰቃየትና እስር አወገዘ። ዛሬም ድረስ በክልሉ ተመሳሳይ ድርጊት እየተፈጸመ መሆኑንም ባካሄደው የመስክ ምልከታ ማረጋገጡን አስታውቋል። የምክር ቤቱ የህግ ጉዳዮች አስተዳደር ቋሚ ኮሚቴ ሰብሳቢ የሆኑት አቶ አማረ ሰጤ በአሁኑ ሰዓት እየተካሄደ በሚገኘው የአማራ ብሔራዊ ክልል ምክር ቤት አምስተኛ ዙር ሶስተኛ ዓመት የሥራ ዘመን አስረኛ መደበኛ ጉባኤ ላይ የክልሉን ፍትህ ቢሮና የአስተዳደር ጸጥታ ጉዳዮች ቢሮ የ2010 ዓም የቅርብ ጊዜ ምልከታዎችንና የውሳኔ ሀሳብ ባቀረቡበት ወቅት እንደተናገሩት በፌደራል ማረሚያ ቤት የተፈጠረው ግፍ በክልላችን ባሉ ማረሚያ ቤቶችም እየተደገሙ ነው ብለዋል። በወንጀል ተጠርጥረው የታሰሩ ሰዎች አሁንም ክስ ሳይመሰረትባቸው እንደሚንገላቱ፣ በአስቸኳይ አዋጅ የተያዙ የኮማንድ ፖስቱ እስረኞች የት እንደገቡ እንደማይታወቅ፣ ከአንድ ቤተሰብ እስከ አራት የሚደርሱ ሰዎች ታፍነው እንደጠፉ፣ ያለ ፍትህ ከስድስት ወራት እስከ ዓመታት የታሰሩ ወገኖች እንዳሉ አቶ አማረ አመልክተዋል። እንደ ኮሚቴው ሰብሳቢ ገለጻ ቋሚ ኮሚቴው ቁጥጥር ባደረገባቸው የሞጣ፣ የነፋስ መውጫ፣ የደባርቅና የፍኖተ ሰላም ማረሚያ ቤቶች እስከ ስድስት ወራት ያለ ክስ የታሰሩ ወገኖች ተገኝተዋል። በሕግ ተጠርጣሪዎች ላይ አስከፊ ድብደባ በመፈጸም ላይ ጋይንት ወረዳ ፖሊስ፣ እንዲሁም ተጠርጣሪ ከተያዘ በኋላ የፈላ ውሃ በመድፋት በባህር ዳር ከተማ ዘጠነኛ ፖሊስ ጣቢያ፣ በአንደኛ ፖሊስ ጣቢያ፣ በዳንግላ፣ በላይ ጋይንት፣ በባህር ዳር አንደኛና ዘጠነኛ ፖሊስ ጣቢያዎች ከፍተኛ ግፍ እንደሚፈጸም የተገለጸ ሲሆን ይህንን ኢሰብአዊ ድርጊት በፈጸሙ አካላት ላይ እርምጃ አለመወሰዱን የኢትዮጵያ ሰብአዊ መብት የባህር ዳር ቅርንጫፍ አረጋግጧል። ቋሚ ኮሚቴው ባለፈው ሁለት ሳምንት በመውጣ፣ በነፋስ መውጫ ማረሚያ ቤት፣ በደባርቅና በፍኖተ ሰላም ማረሚያ ቤቶች ባደረገው የመስክ ምልከታ ይህንን እውነታ በየእስር ቤቶቹ ከሚገኙ ታራሚዎች አረጋግጧል። በአጠቃላይ ከፍትህ ቢሮ እስከ ወረዳ የ11 ወሩ ውስጥ የመጀመሪያው ሰብአዊ መብት አያያዝ ጉድለት መኖሩ ነው። በፌዴራል ማረሚያ ቤቶች የተፈጸመው አስነዋሪ ግፍ እያወገዝን በክልሉ ውስጥ ባሉ ማረሚያ ቤቶችና ፖሊስ ጣቢያዎች ለምሳሌ በወንጀል ተጠርጣሪ የታሰሩ ሰዎች ክስ ሳይመሰረትባቸው ወይም ያለ ፍርድ መታሰር ችግር፣ ከአምስት ወር እስከ ስድስት ወር ያለ ፍርድ ቤት ማረሚያ ቤት መታሰር፣ በቋሚ ኮሚቴ ቁጥጥር ባደረገባቸው ሞጣ ማረሚያ ቤት፣ የንፋስ መውጫ ማረሚያ ቤት የተገኘ ሲሆን ፍትህ ቢሮ የማረሚያ ቤቶች ክትትልና ቁጥጥር ደካማ መሆኑን ያሳያል። በዚህ በፊትም የደባርቅና የፍኖተ ሰላም ማረሚያ ቤቶችን ያቀረመ መሆኑ ይታወቃል። በህግ ጥላ ስር የዋሉ ተጠርጣሪዎች አልፎ አልፎ ድብደባ መፈጸም፣ ለምሳሌ በፖሊስ ተጠርጣሪ ከተያዘ በኋላ መደብደብ፣ ላይ ጋይንት ወረዳ ፖሊስ ተጠርጣሪ ከተያዘ በኋላ በፈላ ውሃ መድፋት እና መደብደብ፣ ባህር ዳር ዘጠነኛ ፖሊስ ጣቢያ በህግ ጥላ ስር የተያዙ ተጠርጣሪ አልፎ አልፎ መደብደብ እና ጥፋት የፈጸሙ ፖሊሶች እርምት እርምጃ አለም እንዲወሰድ ተገቢው ክትትልና ቁጥጥር የማድረጉለት መኖሩ፣ ለምሳሌ ባህር ዳር አንደኛ ፖሊስ ጣቢያ፣ ዳንግላ፣ ላይ ጋይንት ፖሊስ ጣቢያዎች፣ በባህር ዳር አንደኛ ፖሊስ ጣቢያ እና ሊቦ ከምክም ወረዳ ፖሊስ የኢትዮጵያ ሰብአዊ መብት ባህር ዳር ቅርንጫፍ ሪፖርት ያሳወቀ ሲሆን፣ እንዲሁም ቋሚ ኮሚቴው በመስክ ቁጥጥር ሲያደርግ የሞጣ ማረሚያ ቤትና የታራሚዎች አያያዝ የሚታየው ሰብአዊ መብት ጥሰት መኖሩን ወይም ድብደባ የጉንችና መርቶሮ ማርያም የመጡ ታራሚዎች ለቋሚ ኮሚቴ ያረጋገጡ ሲሆን ፍትህ ቢሮ ክትትልና ቁጥጥር ጉድለት መኖሩና ተጠርጣሪ የተጠያቂነት ስርዓት እንዲጠናከር የመስራት ችግር መኖሩ፣ በዲሲፕሊን ምክንያት በካቴና ማሰርና ለብቻ ማሰር፣ በቤተሰብ ጥበቃ መከልከል በሁሉም ማረሚያ ቤቶች እንዳለ ሆኖ በአንዳንድ ማረሚያ ቤቶች ከደንብና መመሪያ ውጭ ታራሚዎች በዛቻ ማስፈራራት፣ መቅጣት መኖሩን፣ ወልዲያ፣ ደብረ ታቦር፣ አዲስ ዘመን ማረሚያ ቤቶች የፍትህ ቢሮ በተመሰከተ ቁጥጥር ጉድለት መኖሩን፣ በሁሉም ማረሚያ ቤቶች የሚታዩ ታራሚዎችን በማረሚያ ቤት ውስጥ በካቴና በማሰር ለይቶ በማሰርና በዛቻና ማስፈራሪያ ማሸማቀቅ በወልዲያ በደብረ ታቦርና በአዲስ ዘመን ማረሚያ ቤቶች ጎልቶ ታይቷል። ይህ ሁሉ ሲሆን የክልሉ ፍትህ ቢሮ ምንም አይነት ችግር የሚፈታ የፍትህ ስርዓት አለመዘርጋቱ ተመልክቷል። ዜጎች በፍትህ እጦትና ተደራሽነት እየተሰቃዩ ነው። አቃቢያነ ህጎችም ፍትህን በመሸጥና በመለወጥ ታጥረዋል። የፍትህ ንግድ በጠበቆችና በአቃቢያነ ህጎች በቁጥጥር ስር ውለዋል። የድሃ እንባ ግን አሁንም አልታበሰም ብለዋል ሰብሳቢው አቶ አማረ። የኤርትራው ፕሬዚዳንት ኢሳያስ አፈወርቄ በተያዘው ሳምንት መጨረሻ አዲስ አበባን እንደሚጎበኙ ፎርቹን ዘገበ። ከሁለት አስርት ዓመታት በኋላ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ለመጀመሪያ ጊዜ ባለፈው ሳምንት አስመራን መጎብኘታቸው ይታወቃል። በዚሁ የአስመራ ጉብኝት እጅግ ደማቅ አቀባበል የተደረገላቸው ዶክተር አብይ ከኤርትራው አቻቸው ከፕሬዚዳንት ኢሳያስ አፈወርቄ ጋር በበርካታ ጉዳዮች ዙሪያ ስምምነት ተፈራርመዋል።
ከጥቂት ቀናት በኋላ የሚደረገው የፕሬዝዳንት ኢሳያስ ጉብኝት እንደ አውሮፓውያኑ አቆጣጠር ከ1998 ዓመተ ምህረት ከሁለቱ አገራት ጦርነት ዋዜማ ማለትም ከ20 ዓመታት ወዲህ ለመጀመሪያ ጊዜ በኢትዮጵያ የሚያደርጉት ጉብኝት ይሆናል። የኤርትራው ፕሬዝዳንት በጉብኝታቸው በአዲስ አበባ ሚሊኒየም አዳራሽ ለህዝብ ንግግር እንደሚያደርጉም የዝግጅቱ መራግብር በመጥቀስ ጋዜጣው አስነብቧል። ተመልካቾቻችን፣ አድማጮቻችን የሰዓቱ ዜና እስካሁን ነበር። ከቀሪዎቹ የሰዓት ዝግጅቶች ጋር ጤና ይስጥልኝ።